ሎሬት ጸጋዬ ገብረ መድኅን ቀዌሳ የ1950 ዓ.ም የትግራይ ረሃብ የመቀሌ ቆይታውና ትዝታው በዶክተር አሰፋ ነጋሽ በሆላንድ ነዋሪ የሆነ ኢትዮጵያዊ ስደተኛ ኤዝ ኦፍ ሴፕቴምበር 2016 በቲያትር ድርሰት ጽሑፎቹ በትርጉምና የግጥም ሥራዎቹ ታዋቂነትን ያተረፈው ሎሬት ጸጋዬ ገብረ መድኅን ቀዌሳ ነፍሱን ይማርና በ1987 ዓ.ም እዚህ በስደተኛነት ነዋሪ የሆንኩበት ሆላንድ ሀገር መጥቶ በርካታ ኢትዮጵያውያን በተገኙበት ህዝባዊ ስብሰባ ላይ ንግግር አድርጎልን ነበር። እንደሚታወቀው ጋሽ ጸጋዬ የወያኔ መንግስት ስልጣን ላይ እንደወጣ የደረሰው ወይም የጻፈው አንድ ሀሁ ፐፑ የተሰኘ የቲያትር ስራው ለህዝብ እንዳይታይ ታግዶበት ነበር። አዋሳም በመሰሉ የኢትዮጵያ ከተሞች ደግሞ ተዋንያን መድረክ ላይ ሆነው ቲያትሩን ሲተውኑ በወያኔ ወታደሮች በዱላ እየተደበደቡ ተውኔቱ እንዲቋረጥ ተደርጓል። ሌላው ቀርቶ በቀዳማዊ ኃይለሥላሴ ዘመነ መንግስት ለታላቁ ጸረ ፋሽስት የኢትዮጵያ ሰማዕትና አርበኛ ለአቡነ ጴጥሮስ ማስታወሻ የደረሰውን ጴጥሮስ ያቺን ሰዓት የተባለውን ቲያትር ለህዝብ እንዳይታይ የወያኔ ትግሮች መንግስት ማገዱ ይታወቃል። ጴጥሮስ ያቺን ሰዓት የተሰኘው ቲያትር በአፄ ኃይለ ሥላሴም ሆነ በደርግ ዘመን ካላንዳች እገዳ ለህዝብ ይታይ የነበረ ነው። በወያኔ ዘመን ግን ይህ ተውኔት እንዳይታይ እገዳ ተጣለበት። ይህ የትግራይና የጣሊያን ፋሽስቶች ርዕዮተ ዓለማዊ አንድነትና ጸረ ኢትዮጵያ የድርጊት መመሳሰል የሚያስረዳ ይመስለኛል። በዚህ ምክንያት ገና ወያኔ ስልጣን ላይ እንደወጣ ጋሽ ጸጋዬን የመሰሉ ሰፋ ያለ ሀገራዊ አመለካከት ያላቸው የጥበብ ሰዎች የወያኔ ትግሮች መንግስት የጥቃት ሰለባ ሊሆኑ ችለዋል። ለነገሩ እንደ ወያኔ ያለ የፋሽስት ስርዓት በነጻነት እያሰቡ የጥበብ ስራዎቻቸውን የሚያዘጋጁ ሰዎችን አይታገስም። ታዲያ ጋሽ ጸጋዬ ስለ ወያኔዎቹ ጉዳይ አንስቶ እዚህ አምስተርዳም ከተማ ለተሰበሰብነው ኢትዮጵያን ሲናገር የሚከተለውን የ1950 ዓ.ም የትግራይ ገጠመኙን አጫወተን። ጊዜው 1950 ዓ.ም በክረምቱ ወራት ላይ ነው። ጋሽ ጸጋዬ አዲስ አበባ ከሚገኘው ለወትሮ የንግድ ስራ ትምህርት ቤት ኮሜርሻል ስኩል ተብሎ ከሚታወቀው ሰንጋተራ አካባቢ ካለው ትምህርት ቤት የሁለተኛ ደረጃ ትምህርቱን ያጠናቀቀበት ጊዜ ነው። ታዲያ ጋሽ ጸጋዬ ገና ከወጣትነቱ ጀምሮ የነበረው የስነ ጽሁፍ ዝንባሌው ጠንካራ ነበር። በዚህ ምክንያት አንድ መጽሐፍ ለማሳተም ይፈልግ ነበር። በዚያን ጊዜ ግን በተማሪ አቅም መጽሐፍ ማሳተም የማይሞክር ነገር ነበር። ግን ይህንን መጽሐፍ የማሳተም ፍላጎቱን ለሚቀርቡት ጓደኞቹ ከማካፈል አልቦዘንም ነበር። ታዲያ በኮሜርስ ትምህርት ቤት አብረውት ከሚማሩት የቅርብ ጓደኞቹ አንዱ ስብሀት የሚባል የአስመራ ልጅ፣ አንተ ይህን ያህል ጠንካራ የሆነ መጽሐፍ የማሳተም ፍላጎት እያለህ አዲስ አበባ ላይ ባለው ውድ መጽሐፍ የማሳተሚያ ዋጋ ተስፋ እየቆረጥክ ከምትቀመጥ ለምን አስመራ መጥተህ እዚያ ለማሳተም አትሞክርም? አስመራ ላይ እኮ የመጽሐፍ ማሳተሚያ ዋጋ እዚህ አዲስ አበባ ካለው በእጅጉ ያነሰ ነው እያለ በተደጋጋሚ ምክሩን ያቀርብለት ነበር። ታዲያ ጋሽ ጸጋዬም የንግድ ትምህርት ቤት ትምህርቱን እንደጨረሰ ቅንፍ ይከፈታል። እኔ እዚህ መሀል ሀገር ሸዋ ተወልጄ ከዚሁ ሳልወጣ ቆይቻለሁ። እስቲ ወደ ሰሜን ያለውን ሀገሬንም ሄጄ ልየው። በዚያው መጽሐፍ አስመራ የማሳተሙ ነገር እንዴት እንደሆነ ለማወቅም ያስችለኛል ብዬ ወደ አስመራ ለመሄድ ወሰንኩኝ። ቅንፍ ይዘጋል ብሎ ነገረን። በዚያን ጊዜ ከአዲስ አበባ ተነስቶ አስመራ ለመድረስ 3 ቀናት ይወስድ ነበር። ታዲያ ወደ አስመራ በሚያደርገው ጉዞ እግረ መንገዱን መቀሌ ላይ ማድረግ ግድ ነበር። ስለዚህ አንድ ምሽት መቀሌ ላይ አድሮ ጠዋት ወደ አስመራ የሚያደርገውን የመጨረሻውን ጉዞ ከመጀመሩ በፊት ያ እሱና ሌሎች ተጓዦች ያደሩበት ሆቴል ቁርስ ብሉ ብሎ ሻይ በዳቦ አቀረበላቸው። ጋሽ ጸጋዬም እንደነገረን ያንን የተሰጠውን ትኩስ ሻይና ዳቦ ይዞ እያለ ትንሽ ራቅ ብሎ የሰው ግርግር ይመለከታል። ያንን ዳቦና ሻይ እንደያዘ የሰው ግርግር ወደሚታይበት አቅጣጫ ፊቱን አዙሮ መራመድ እንደጀመረ ተመለስ ተመለስ የሚል ድምፅ ከኋላው ሰማ። ጋሽ ጸጋዬ የሚሰማውን ድምፅ ከምንም ሳይቆጥር እንዲያውም በተጨማሪ ፍጥነትና ጉጉት ይህንን የግርግሩን መንስኤ ለማወቅ ተጣድፎ ወደ ግርግሩ ቦታ አመራ። ግርግሩ ቦታ እንደደረሰ በርካታ ሰዎች በረሃብ ተጎድተው በየሜዳው ላይ ወድቀው ያያል። ያየው ወገን ስቃይ አሳዛኝ ነበር። ያን የያዘውን ዳቦና ሻይ አስቀምጦ ከነዚያ በረሃብ ከወደቁት ወገኖቹ አንዱን ትንሽ ልጅ ያነሳና እቅፉ ላይ ያደርገዋል። ከዚያም ያንን ለቁርስ የሰጡትን ዳቦ በሻይ እያማገ በደረቁት የልጆቹ ከናፍሮችና አፍ ላይ አደረገለት። በረሃብ የደከመውና የጠወለገው ልጅ አይኖቹን ከፍቶ ለመንቀሳቀስ ሞከረና ምግቡንም መመገብ ሳይችል ጋሽ ጸጋዬ እቅፍ ላይ እስከ ዘላለሙ አሸለበ ወይም ሞተ። ጋሽ ጸጋዬ ቅንፍ ይከፈታል። የዚህን ረሃብ ህይወቱን የቀጠፈውን የመቀሌ ልጅ መልክና አራስ ልጇን ተወለደችበት ሀረር ከተማ ጥላ በእናት ሀገር ጥሪ ስም የኢትዮጵያን ጦር ልትቀሰቅስ ኤርትራ ሄዳ በሻቢያ ፈንጂ ህይወቷ ያለፈውን ትዕግስት የተባለችውን ቆንጆዋን የሀረር ልጅ መልክ ምንጊዜም እስከምሞት ድረስ ልረሳ አልችልም። ቅንፍ ይዘጋል ብሎ በተሰበረ ልብ ነገረን። በመቀጠልም የዚያን በቅፉ ላይ በረሃብ የሞተውን የትግራይ ልጅ ታሪክ ለምን ሊነግረን እንደፈለገ በሚከተለው መንገድ አስረዳን። ክፋትን ያየ ሰው ክፋትን አጥብቆ ስለሚጠላው ባህሪው ይበልጥ ሰባ ይሆናል ብዬ አምን ነበር አለ ጋሽ ጸጋዬ። በመቀጠልም ቅንፍ ይከፈታል። ወያኔ አዲስ አበባ ገብቶ ስልጣን ይዞ የኢትዮጵያን ህዝብ ታይቶ ለማይታወቅ የጭካኔና የጥላቻ ድርጊት ዳረገው። ወያኔ ስልጣን እስከወጣበት ጊዜ ድረስ በህይወቱ ክፋትን ያየ ሰው ያንን በሱ ላይ የደረሰውን የክፋት ስራ እየጠላው ስለሚኖር
በሌሎች ሰዎች ላይ ያንን እሱ የጠላውን ክፋት ሊፈጽመውና ሊደግመው አይችልም ብዬ አምን ነበር። ወያኔ ስልጣን ላይ እስከወጣበት ጊዜ ድረስ ክፋትን ያየ ሰው በህይወቱ ያየው ክፋት በሌላ ሰው ላይ እንዳይፈጸም አጥብቆ ይከላከላል ብዬም አምን ነበር። በአጭሩ በሰው ልጅ ላይ የደረሰ የክፋትና የጭካኔ ስራ የሰው ልጅ ይበልጥ ሰብአዊ ያደርገዋል። ክሩልቲ ኢኖብልስ ሂማን ካራክተር ብዬ አምን ነበር። ዛሬ ግን የክፋትና የጭካኔ ሰለባ የነበረ ሰው እንዲያውም ይበልጥ ጨካኝና አረመኔ እንደሚሆን የወያኔ ተግባር አስረዳኝ። ይህን ያልኩበትን ምክንያት ላስረዳችሁ። ዛሬ ደርግን በጠመንጃ ጥለው አዲስ አበባ ላይ ስልጣን የጨበጡት የወያኔ መሪዎች ከዚያ በ1950 ዓ.ም በትግራይ ውስጥ ከተከሰተው ረሃብ የተረፉት ልጆች ናቸው። ቅንፍ ይዘጋል ብሎ ወያኔዎች እንዴት በጥላቻ ውስጥ ተወልደው በበቀልና በቂም ስሜት ተኮትኩተው እንዳደጉ በአምስተርዳሙ ስብሰባ ላይ ያስረዳል። ጋሽ ጸጋዬ የትግራይ ረሃብ ከተከሰተ ከ33 ዓመት በኋላ የደረሰበት ይህ ግንዛቤ በአይምሮ ሐኪሞች ማለትም ሳይኪያትሪስቶች እና በስነ ልቦና ባለሙያዎች ማለትም ሳይኮሎጂስቶች ዘንድ በሰፊው የሚታወቅ ክስተት ወይም ጉዳይ ነው። ብዙውን ጊዜ በጥላቻና ክፋት ውስጥ የሚያድጉ ልጆች በእድሜ ከፍ ብለውም እስከ ህይወት ዘመን ፍጻሜያቸው ድረስ እነዚያኑ በህይወታቸው ውስጥ ያለፉባቸውን የክፋት ድርጊቶች በሌሎች ላይ ሲደግሙ ይኖራሉ። በዚህ አይነት የክፋትና የጥላቻ አዙሪት ሳይሰበር ከቤተሰብ ቤተሰብ ከትውልድ ትውልድ ይሸጋገራል። ዛሬ በኢትዮጵያ በወያኔ አገዛዝ ዘመን እንደሚታየው ክፋትና ጥላቻ ጎሳን ተንተርሶ ሲመጣ ደግሞ የሚያደርሰው ማህበረሰባዊ ቀውስ እጅግ የከፋና ሀገር አጥፊ ይሆናል። የትግራይ ሊቃን በጎሳ ማንነታችን ምክንያት ጭቆና ደረሰብን ብለው ጥላቻን መሰረት አድርገው ያጠነጠኑት የትግራይ ብሔረተኝነት ከመቶ ዓመታት በላይ እንደተዳፈነ እሳት ፍም ውስጥ ውስጡን ሲግም ቆይቶ ባለፉት 56 ዓመታት ደግሞ በግራ ፖለቲካ መፈክሮች ሽፋን ሲገፋ ቆይቶ እነሆ ባለፉት 42 ዓመታት ታላቅ የሆነ ኢትዮጵያን አፍራሽ የሆነ የፖለቲካ ኃይል ሆኖ ብቅ አለ። ለዘመናት በትግራይ ማህበረሰብ ውስጥ ከትውልድ ትውልድ ይተላለፍ ከነበረ ጥላቻ ራሱን በትግል የወለደው ህወሓት የቀዝቃዛው ጦርነት ወይም ኮልድ ዎር ባሳለጠለት ወይም ባመቻችለት የምዕራብ መንግስታትና የእርዳታ ድርጅቶች ድጋፍ ታላቅ ኃይል ሆኖ በ1983 ዓ.ም የመንግስትነት ስልጣን ተቆጣጠረ። በማንነታችን ምክንያት አማራ የሚባል ህዝብ ጭቆና አድርሶብናል ብለው የተነሱት የትግራይ ብሔረተኞች ባለፉት 42 ዓመታት መላውን የትግራይ ህዝብ አሉታዊ በሆነ መንገድ በመንቀሳቀስ የአክራሪ ብሔረተኝነት መገለጫ የሆነውን የፋሽስት ስርዓት ፈጠሩ። የወያኔ ትግሎች የዛሬ 25 ዓመት ኢትዮጵያ ላይ የዘረጉት ፋሽስታዊ ስርዓት በዋናነት የአማራውን ህዝብ የጥቃቱ ኢላማ ቢያደርግም በአማራ የመሰሏትን ትልቋን ኢትዮጵያን አፈራርሶ ታላቋን በእውቀት በኢንዱስትሪና በልማት የበለጸገች ትግራይ ለወርቁ የትግራይ ህዝብ ለመገንባት እንዳለሙ እስከ ቅርብ ጊዜ ድረስ በተለይ የአማራ ብሔር ጭቆና ሰለባዎች ነበርን ለሚሉ ለበርካታ ኢትዮጵያ ልሂቃን አልተከሰተላቸውም ነበር። ወያኔ ስልጣን ላይ እንደወጣ ራሳቸውን ከምንም ነገር በላይ በኢትዮጵያዊነት ማንነት የሚገልጹ የአማራ ተወላጆች የወያኔ መንግስት የጎሳ ፖለቲካ ሀገር ያፈርሳል ብለው የሰላ ትችት ሲያቀርቡ ይህንን ተቃውሟቸውን በ19ኛው ክፍለ ዘመን በአማራና በትግሬ ገዢ መደቦች መካከል ይደረግ የነበረው የስልጣን ሽኩቻ አካል አድርገው የሚያዩ የሌሎች ጎሳዎች ሊቃን እንደነበሩ ለአንባቢዎች ማስታወስ እፈልጋለሁ። እነዚህ የሌሎች ጎሳ ተወላጆች ሊቃን በዚህ ስሌት ነበር በሰኔ 1983 የሰላም ጉባኤ ላይ ከአሜሪካና ከአውሮፓ ድረስ ፈጥነው ወደ አዲስ አበባ በመሄድ የወያኔ መንግስት ስርዓተ ንግስ በታዛቢነት ስም በአዳማቂነትና በአሸብሻቢነት ያጀቡት። ዛሬ እነዚህ ሰዎች ምንም ሳያፍሩ በስደት ተቃዋሚ ድርጅት አቋቁመው ተመልሰው የወያኔ መንግስት እንፋለማለን እያሉ የኢትዮጵያ ታሪካዊ ወዳጅ ከሆነችው ሀገር ከኤርትራ ወያኔን መጣውብህ አታመልጠኝም እያሉ ከበሯቸውን ይደልቃሉ። በአክራሪ ትግራይ ብሔረተኝነት የሰከሩት የዛሬው ዘመን የትግራይ ተወላጆች እንዴት ከኢትዮጵያዊነት ወጥተው ለራሳቸው የተለየ ሰብዕና እንደሰጡና ራሳቸውንም በተለየ መንገድ እንደሚያዩ ከዚህ በታች ያሰፈርኩትና ባለፈው ሰሞን ከመላ አውሮፓ ተጠራርተው አምስተርዳም ላይ ተሰብስበው የነበሩትን የትግራይ ተወላጆች በስሜት ያስጨፈራቸው ዘፈን ይዘት ይመሰክራል። ከዚህ በታች የምጠቅሰው የወያኔ ዘፈን በተለይም ቀለም ቆጥረዋል የተባሉት የትግራይ ተወላጆች ጨርሶ መታወራቸውና ለብዙዎቻችን የሚታየው እውነታ ወይም ብርሃን ለእነሱ የማይታያቸው መሆኑን በተጨባጭ ያሳየናል። የወያኔ ትግሬዎች እንደ አይናቸው ብሌን የሚያዩት መንግስታቸው በኢትዮጵያ ውስጥ በአማራና በኦሮሞ ህዝብ ላይ የጅምላ ፍጅት አውጆ ኢትዮጵያን የሀዘን ማቅ ሲያለብሳት፣ እነሱ ደግሞ አምስተርዳም ላይ ያቅራሩና ይዘፍኑ ነበር። እነዚህ አምስተርዳም ላይ ድልድል ያለ ድግስ ደግሰው እናሳያቸዋለን እጃችንን ታውቋታላችሁ እያሉ በስሜት ይጨፍሩ የነበሩ የትግራይ ተወላጆች የትግራይን ጎሳ ታላቅነት፣ ምርጥ ዘርነት፣ አልበገሬነት ወዘተ ለሶስት ቀናት በቀጠለው ጭፈራቸውና ዳንኪራቸው ሲገልጹ ቆይተዋል። እነዚህ ኩሮዎቹ ትግራውያን ከትግራይ በታች እንዳሉት ኢትዮጵያን ዘራቸው ከእንክርዳድ ጋር አለመደባለቁን እነሱ ብቸኛ የንጹህ ዘር ምንጭ ከሆነውና በጀግንነቱ በቅርስ ባለቤትነቱ በታሪኩ ወደር ከሌለው የትግራይ ህዝብ እንደፈለቁ በዚህም ኩራትና ክብር እንደሚሰማቸው በሹሩባቸው አጊጠውና በወርቃቸው ደምቀው እየዘፈኑና እየጨፈሩ አሳዩን። ዝርዝሩን በአይናችሁ ለማየት ዩቲዩብ ውስጥ ሄዳችሁ የትግራዮች የፌስቲቫል በአምስተርዳም ብላችሁ ብትመለከቱ ማየት ትችላላችሁ። እንግዲህ የአርያን ዝርያ ነን ያሉትም የጀርመን ናዚዎች ይህንኑ ዛሬ የትግራይ ተወላጆች የሚያሳዩትን ጣሪያ የነካ የብሔረተኝነት እብሪት ነበረ ያሳዩ የነበሩት። ይህ ፋሽስታዊ አመለካከት የለኮሰው እሳት ነበር ለ50 ሚሊዮን
አውሮፓውያን ህይወት ህልፈት ለአውሮፓ ውድመት ምክንያት የሆነውና የሁለተኛውን ዓለም ጦርነት ያስነሳው። ከመላው አውሮፓ ተጠራርተው አምስተርዳም ላይ የተሰበሰቡት ትግራውያን የሚከተለውን ነበር በህብረት እያዜሙ አክራሪ ብሔረተኝነት በሚፈጥረው የብሪትና የኩራት ስሜት ውስጥ ሰጥመው ይዘፍኑና ይጨፍሩ የነበሩት። የዘፈን ውስጥ የተጠቀሱት ግጥሞች የሚከተሉት ናቸው። የት ነው ሀገርሽ ብለው ቢጠይቁሽ ትግራይ ነው ባያቸው፣ የት ነው ሀገርሽ ብለው ቢሉሽ ትግራይ የጀግኖች ሀገር ብለሽ ነገሪያቸው። እነዚያ ስለ ህዝባቸው ሲሉ የተጠቁ ከደደቢት የፈለቁ ትግሬዎች፣ የህዝባቸውን እኔ የታጠቁ ባለ ሱሪዎች ጀግኖች ናቸው። እኛ ትግራውያን ሁሉንም ነን፣ ማለትም የታሪክ የቅርስ የጀግንነት መፍለቂያዎች ነን። እኛ ወያኔዎች የእነዚያ እንክርዳድ የማይደባለቅባቸው ከጠራ ዘር የወጣን ቆሻሻ ያልተደባለቀብን ትግራውያን ልጆች ነን። ቅንፍ ይዘጋል። ስለ አክራሪ ብሔረተኝነት ብዙ የጻፈ እርነስት ጌንለር የተባለ ታላቅ የብሔረተኝነት ሊቅ የነበረ እንግሊዛዊ ኤክስፐርት ኦን ናሽናሊዝም ሰዎች ብሔረተኝነት ስሜት ሲጠናወታቸው ራሳቸውን እንደ ጣዖት ማምለክ ይጀምራሉ ብሎ ነበር። እነሆ ይህ ከላይ የጠቀስኩትና ሌሎችም በስፋት በመጪዎቹ ጽሁፎች ውስጥ የምጠቅሳቸው የትግራይ ብሔረተኞች ዘፈኖች ይህንን የእርነስት ጌልነርን አስተያየት በእጅጉ ያንጸባርቃሉ። የብሔረተኝነትን ጽንሰ ሀሳብ አሁን ያልተረዱ ወይም በአንድ ህዝብ ላይ አክራሪ ብሔረተኝነት የሚፈጥረውን የስነ ልቦና ለውጥና የሚያሳድረውን ህሊና አሳዋሪ ተጽዕኖ ሳይረዱና ሳይመረምሩ እንደዚሁ በደመ ነፍስ ያለፈውን የትግራይን ህዝብ ታሪክ የነራስ አሉላን፣ አባነጋን፣ የአጼ ዮሐንስን ወዘተ እየጠቀሱ ስለ ትግራይ ህዝብ የማይናወጥ የኢትዮጵያዊነት መንፈስ ዛሬም ለሚሰብኩን ምሁራን ይህ ከላይ የጠቀስኩትና ሌሎችም ዛሬ በበርካታ የትግሬ ዘፈኖች ውስጥ የሚደመጡ ስንኞችን ይዘት እንዲመረምሩ በትህትና ጋብዛለሁ። እነዚህን የመሳሰሉ በዘፈኖችም ሆነ በወያኔ ትግሬዎች መጽሐፍቶች፣ ጽሁፎች ወዘተ ውስጥ የሚገለጹ ሀሳቦች የዛሬው ትግራይ የትግራይ ትውልድ በአመለካከቱ ጨርሶ ከኢትዮጵያዊነት ፈር የወጣ መሆኑን በማያሻማ መንገድ ያሳየናል። በዚህም ምክንያት እነዚህ ስለ ትግራይ ተወላጆች ጥልቅ የኢትዮጵያዊነት ስሜት ባለቤት መሆን ዛሬም በረፈደው ሰዓት የሚሰብኩን የሞራል ዘማቾች ወይም ሞራል ክሩሴደርስ እነዚህን ስንኞች እንዲመረምሩ በትህትና ያሳስባሉኝ። ይህ ጨርሶ ከኢትዮጵያዊነት ፈር የወጣው የዛሬው የትግራይ ትውልድ የሌሎችን ከትግራይ ውጭ ያሉ የኢትዮጵያን ሰብአዊነት እንደማይቀበል ማጤን ይገባናል። ይህ ከኢትዮጵያዊነት አመለካከት የወጣ የዛሬው የትግራይ ትውልድ ከትግራይ ህዝብ ውጭ ያሉ ኢትዮጵያንን እንደ ሰው ፍጡራን ሳይሆን እንደ አውሬ ነው የሚመለከተው። ይህ የትግራይ ትውልድ ባለፉት 42 ዓመታት አይምሮ የተቀረጸበት ፋሽስታዊ አስተሳሰብ ራሱን ከሌሎች ኢትዮጵያን የበለጠ ሰብዕና እንዳለው አድርጎ እንዲመለከት አድርጎታል። ይህ የአክራሪው የትግራይ ብሔረተኝነት መገለጫ የሆነው ፋሽስታዊ አስተሳሰብ የትግራይ ተወላጆች ከራሳቸው ጎሳ ውጭ ያሉትን የኢትዮጵያ ተወላጆች በተለይም የአማራውን ጎሳ ተወላጆች ዘራቸው መጥፋት እንዳለበት አደገኛ ወይም ክፉ አውሬ እንዲቆጥሩ አድርጓቸዋል። ካላንዳች ርኅራኄ በሰላማዊ መንገድ ድምፃቸውን ሊያሰሙ የወጡ ኢትዮጵያን ወጣቶች፣ ህጻናትን፣ አሮጊቶችን፣ ሽማግሌዎችን በአለማያ፣ በአወዳይ፣ በሮቤ፣ በጎባ፣ በአምቦ፣ በሻሸመኔ፣ በዶምቢዶሎ፣ በመሰላ፣ በጎንደር፣ በባህር ዳር፣ በደብረ ታቦር፣ በአምባ ጊዮርጊስ፣ በዳንግላ፣ በመተማ፣ በደብረ ማርቆስ፣ በቡሬ፣ በፍኖተ ሰላም ወዘተ እየጨፈጨፈ ያለው አጋዜ የተባለው ልዩ ጦር የተገነባው ይህን መሰል አስተሳሰብ ባላቸው የትግራይ ተወላጆች ነው። ከላይ በጠቀስኩት የዘፈን ግጥም ውስጥ ለማሳየት እንደሞከርኩት ይህ የአጋዚ ጦር የተገነባው የትግርኛ ተናጋሪዎች ያልሆኑትን ከትግራይ በታች ያሉ የኢትዮጵያ ተወላጆች እንደ ሰው ማየት በማይችሉ የሰው ልጆች ሁሉ እንደ ሰብአዊ ፍጡር እኩል መሆናቸውን በማይቀበል አክራሪ የትግራይ ብሔረተኝነት ርዕዮተ ዓለም የተቀረጸ አመለካከት ባላቸው የትግራይ ተወላጆች ነው። የኢትዮጵያ ሕዝብ ይህንን እውነታ በውል ሊያጠኝ ነውና በደንብ ሊገነዘበው ይገባል። ብዙውን ጊዜ ሰው ሌላውን ሰው የሚያየው ራሱን በሚያይበት መነጽር ነው። ሌባ የሆነ ሰው ሁሉ ሰው እንደሱ ሌባ እንደሚመስለው ሁሉ በየዋህነት ህይወቱን የሚመራ የዋህ ሰው ጎረቤቱም እንደሱ የዋህ ነው ብሎ ያስባል። ስለሆነም ይህ የዋህ ሰው ጎረቤቱም እንደሱ የዋህና በጎ አሳቢ ስለሚመስለው ጎረቤቴ ሊያጠፋኝ ይችላል ብሎ ከቶም አያስብም፣ አይጠረጥርም። ባለፉት 42 ዓመታት የወያኔ ትግሬዎች በምን አይነት ጥላቻ ተኮትኩተው እንዳደጉ ከትግራይ በታች የሚኖረው ኢትዮጵያ ህዝብ እስከ ቅርብ ጊዜ ድረስ ከቶ ሊረዳ አልቻለም። ወያኔዎች ከቂም በቀል በላይ በሆነ ስሜት ቁጥሩ ግማሽ ሚሊዮን ይገመት የነበረውን የኢትዮጵያ ጦር ቢያንስ 1 ሚሊዮን ተኩል ከሚቆጠሩ የቤተሰብ አባሎቹ ጋር መንገድ ላይ ሲጥሉትና ሚስቶቻቸውና ሴት ልጆቻቸውን ለሴተኛ አዳሪነት፣ ወንድ ልጆቻቸውን ለዱርዬነትና ለጎዳና ተዳዳሪነት ሲዳርጉ ዝም ብሎ ደንዝዞ ይመለከት ነበር የኢትዮጵያ ህዝብ። ይህ ድርጊት ወራሪው የጣሊያን ፋሽስት ጦር ካደረገው የባሰ ድርጊት ነበር። ግን ድርጊቱ የተፈጸመው ኢትዮጵያዊ መልክና ቀለም ባላቸው እኛ የምናገረውን ቋንቋ በሚናገሩ እኛ የምናምናቸውን ሃይማኖቶች በሚያምኑ ሰዎች ስለሆነ የወያኔ ትግሬዎችን እንደ ወራሪው የጣሊያን ፋሽስት ልናይ አልቻልንም። ግን የወያኔ ትግሬዎች መታየት ያለባቸው ከወራሪው ጣሊያን ፋሽስት ባልተለየ አይን ነው።
በእውቀትና በጥናት በመረጃ የማይመራ ሀገራችንን ኢትዮጵያን የመሰለ ሀገር እንኳን ችግሮቹን አስቀድሞ አጥንቶ ለመተንበይ ቀርቶ ችግሮቹ ከተከሰቱ በኋላ እንኳን ተመልሶ የችግሮቹን መንስኤ ለማጥናት አይሞክርም። የእኛ ነገር ሁል ጊዜ አሳዛኝ ነው። ለምን ቢሉ አንድ ነገር ማቃጠሉን የምናውቀው አካላታችን በእሳቱ ከተለበለበ በኋላ ነው። አስቀድመን ችግሮችን አውቀን ለመከላከል የሚያስችለን ባህልና ክህሎት ወይም እውቀት አልገነባንም። እኛ ከሌሎች ሀገሮች ለምሳሌ ከዩጎዝላቪያ፣ ከቀድሞ ሶቪየት ህብረት፣ ከሩዋንዳ ወዘተ መጥፎ ልምድ አንማርም። በዚህ ምክንያት የወያኔዎችን ጸረ ኢትዮጵያዊነት ለመረዳት 25 ዓመት ሙሉ እነሱ ባቀጣጠሉት እሳት መፈጀት ነበረብን። እነ ተስፋዬ ገብረአብን በመሳሰሉ የሻዕቢያና የወያኔ የቀድሞ ካድሬዎች ጭንቅላት በተቀመመ መርዝ አኖሊ አርሲ ላይ አማራ የኦሮሞን ጡት ቆረጠ በሚል ሀሰተኛ ታሪክ ሁለት ትልልቅ ጎሳዎች እርስ በርሳቸው በጥላቻና በጎሪጥ ዓይን እንዲተያዩ ሊያደርግ የሚችል ሐውልት ቆመ። የኢትዮጵያ ሀብት ወደ ትግራይና ወደ ኤርትራ እስከ ባድሜ ጦርነት ድረስ ሲጋዝ ኤርትራ የቡና ላኪ ሀገር ስትሆን፣ ኤርትራ የጎጃምን ጤፍ በተጭበረበረ ብር እየገዛች ስትወስድ፣ የኢትዮጵያ የኢንዱስትሪ ዘርፍ እንዲወድቅ ተደርጎ የኤርትራ ፋብሪካ ውጤቶች የኢትዮጵያ ምርቶች ከገበያ ሲያስወጡና የኢትዮጵያን ባለሀብቶች ሲያከስሩ፣ ሆርነን የመሰሉ የኤርትራ ባንኮች ኢትዮጵያ ውስጥ ገብቶ የኢትዮጵያን የፋይናንስ ተቋሞች ሲያዳክሙ ሲያሽመደምዱ ወዘተ ቁጭ ብለን እናይ ነበር። ሌላው ቀርቶ ኤርትራና ትግራይ በባድሜ ላይ በጦርነት ሲፋለሙ በመካከላቸው የተፈጠረው ጠብ በድንጋያማው የባድሜ መሬት ሰበብ ሳይሆን ሁለቱ ኃይሎች የተጣሉት ከትግራይ በታች ያለውን የኢትዮጵያን ሀብት ሲዘርፉ ባደረጉት ማን የአንበሳውን ድርሻ ይውሰድ በሚል ጥል መሆኑን አልተገነዘብንም ነበር። በዚህም ምክንያት ከ80 ሺህ በላይ ወጣቶች በተለይም ከትግራይ በታች ካሉት የኢትዮጵያ ክፍሎች የወጡ የአማራ፣ የኦሮሞ፣ የደቡብ፣ የአፋር፣ የሶማሌ፣ የጋምቤላ ወዘተ ተወላጆች የኢትዮጵያ ዳር ድንበር ተደፈረ ብለው ለመከላከል ትግራይ ሄደው ፈንጂ ረጋጮች ሆነው ደማቸውን በከንቱ ዛሬ በጥይት ለሚፈጇቸው የትግራይ ተወላጆች ደህንነት ሲሉ አፈሰሱ። እኔ በጊዜው የኢትዮጵያ ሕዝብ ወደ ባድሜ ዘምቶ ከወያኔ ጋር በመሰለፍ ለትግራይ ተወላጆች የሰጠውን ድጋፍ በጣም ስቃወም ነበር። ይህም በማድረግም አልጸጸትም። እንኳን ከትግራይ ርቆ የሚኖረው በርካታ በመሀልና በደቡብ ኢትዮጵያ ክፍል የሚኖረው የኢትዮጵያ ሕዝብ ቀርቶ ከትግራይ ሕዝብ ጋር በታሪክ በጋብቻም ሆነ በጉርብትና እጅግ ቅርበትና ትስስር ያለው የወልቃይትና የጠገዴ ሕዝብ ከትግራይ የወጡ ሰዎችን ይህን ያህል የጠላትነት ስራ ይሰሩብኛል ብሎ መጠርጠር ቀርቶ ሊያስብም አይችልም ነበር። ግን ያልተጠበቀ ሆነ። አይደረግም የተባለው ተደረገ። እንዴት ክፋትን ያየ እጅግ ክፉ ይሆናል? ጋሽ ጸጋዬን የሚያስደነቀው ይህ ነገር ነው። ለመሆኑ የትግራይ ተወላጆች ክፋትንስ ቢያዩ እንዲነሱ ባለፉት 25 ዓመታት በኢትዮጵያ ህዝብ ላይ የፈጸሙትን አይነት የክፋት ስራ የትኞቹ እነሱ የአማራ መንግስታት የሚሏቸው መንግስታት ፈጸሙባቸው? ለመሆኑ እነዚህ እነሱ የአማራ መንግስታት የሚሏቸው መንግስታት ትግሬዎችን ለይተው የክፋት ስራ ሲፈጽሙባቸው በሌላው ኢትዮጵያ አማራውንም ጨምሮ ያልፈጸሙት ክፋት የቱ ይሆን? ውድ አዳማጮች፣ የትግራይ ብሔርተኝነት ታላቅ የጥፋት ኃይል ሆኖ ኢትዮጵያን እንደ ሀገር እያከሰመ ነው። ባለፉት 25 ዓመታት ለትግራይ የልማት፣ የደስታ፣ የተረጋጋ የሰላም ዘመን ይዞላቸው የመጣው ወያኔ መንግስት ከትግራይ በታች ላለው የኢትዮጵያ ህዝብ ደግሞ ጥፋትን፣ ሞትን፣ መፈናቀልን፣ የእርስ በርስ ጥላቻን፣ ፍጅትን፣ ድንቁርና፣ መሀይምነትን፣ በሽታን ወዘተ አምጥቷል። ከወያኔ ህልፈት እንኳን በኋላ የወያኔ መንግስት ዘመን ለትግራውያን የወርቅ ዘመን ሆኖ በጋራ ትውስታቸው ትግራይን ኮሌክቲቭ ሜሞሪ ውስጥ ሲዘከር ይኖራል። በተቃራኒው ከትግራይ በታች ለሚኖረው ለአብዛኛው የኢትዮጵያ ህዝብ የወያኔ ዘመነ መንግስት የጨለማ ዘመን ተብሎ ይዘከራል። እዚህ ላይ ምናልባት ለየት የሚለው የምስራቅ ወያኔዎች የሚባሉት በሀረርጌ የሚኖሩት አደሬዎች በእነሱም ይህንን የወያኔ ዘመን የወርቅ ዘመን እንደሚሉት አልጠራጠርም። በእኔ እይታ ይህ የወያኔ ስርዓት ከሱ በፊት የአንድን ህዝብ ማንነት ተንተርሶና በአክራሪ ብሔረተኝነት ተቃኝቶ ስልጣን ላይ እንደወጣው የናዚ ጀርመኖች ወይም የጣሊያ ፋሽስቶች ስርዓት ወደ መቃብሩ ይሄዳል። ይህ ሲሆን የወያኔ ትግሬዎች መንግስት ፋሽዝም በሚፈጥረው ስሜታዊነት እንደ መንጋ በአንድ ሰው በአንድ ሀሳብ በአንድ መሪና በአንድ ድርጅት ስር አሰልፎ የሚመራውን የትግራይ ህዝብ ከራሱ ጋር ወደ ገደል ይዞ ይገባል። ዛሬ ይህ አደጋ በብዙ ሚሊዮን ለሚቆጠሩ የወያኔ ትግሬዎች አይታያቸውም። ምክንያቱም ህሊናቸው በብሔረተኝነት ስሜት ታውሯልና። የወያኔ ትግሬዎች ታላቅ ውድቀት የማይቀርና እውን የሚሆን ጉዳይ ነው። በእኔ እይታ የወያኔ ትግሬዎች የቁልቁለቱን ጉዞ በግልጽ ጀምረውታል። በቅርቡ በዋሽንግተንና በአምስተርዳም እንዳየነውና እንደታዘብነው የወያኔ ትግሬዎች ፈረንጆቹ እንደሚሉት በእሳተ ገሞራ ላይ ጭፈራቸውን እያቀለጡት ነው። ዳንሲንግ ኦን ዘ ቮልኬኖ ነው። የዘመናቸው ፍጻሜ ደወል ተደውሏል። ፍጻሜያቸውም ተቃርቧል። ይህ ደግሞ ሊሆን
ግድ ይላል። ለውጥ የተፈጥሮ ሕግ ነውና ይህንን ስል ወያኔዎች ባልሞት ባይ ተጋዳይነት ብዙ ጥፋት ሊያደርሱ እንደሚችሉ ላፍታም ሳልዘነጋ ነው። ይችን ጽሁፌን በጣም የማከብረው ታላቅ የማሲንቆ ተጫዋችና ዘፋኝ አቶ ቻላቸው አሸናፊ አፈር ይቅለለውና ስለ ኢትዮጵያ ሀገራችን መፍረስ ጠበቃሽ ማን ይሆን ዋስሽስ ማን ይሆን የነበረሽ ሁሉ እንዳልነበር ሲሆን እያለ ከዘፈነው ዘፈን ሲጠፋ የሚያየው እልፍኝ አዳራሹ አይጨነቅም ወይ ለነገው ወራሹ የሚሉትን ስንኞቹን አብሬው እየደገምኩ ህሊናቸው በአክራሪ የትግራይ ብሔረተኝነት ለታወረው የወርቁ የትግራይ ጎሳ ተወላጆች እነዚህን ስንኞች በጥያቄ መልክ በማቅረብ ስለ ነገው ድህረ ወያኔ ዘመን ትጨነቁ የሆነ ብዬ በትህትና እየጠየቅኳቸው እደመድማለሁ። ይህን ጥያቄ የምጠይቀው የትግራይ ተወላጆች ወደ ህሊናቸው ይመለሳሉ ብዬ አይደለም። የወያኔ ትግሬ መሪዎች መሆኑ እነሱ የታወሩ እንደነሱ የታወሩ በሚሊዮን የሚቆጠሩ ተከታዮቻቸው እንደ ሂትለር ጦር እስከ መጨረሻው ሰዓት ድረስ በአቋማቸው እንደሚጸኑ አውቃለሁ። የወያኔ ትግሬዎች ከእንቅልፋቸው የሚነቁት የወያኔ ጦር ኃይል እንደ ሂትለር ወይም ሙሶሎኒ የፋሽስት ጦር ተንኮታክቶ ሲፈርስ ነው። ያን ጊዜ ለ42 ዓመታት ያጠፏትን ኢትዮጵያን ተመልሶ ለማግኘት መሞክር አስቸጋሪ ይሆናል። ከላይ የጠቀስኩትን በአምስተርዳም የተሰበሰቡትን የትግራይ ተወላጆችን በስሜት አሳድቦ ጣሪያ እንዲነኩ ያስደረጋቸውን ይህን ዘፈን ከትግርኛ ወደ አማርኛ እንዲተረጉምልኝ ጠይቄው ጥያቄ እንደወትሮ ወዲያው ተቀብሎ ከትግርኛ ወደ አማርኛ ተርጉሞ የላከልኝን በአሜሪካ ሀገር ነዋሪ የሆነውን የአክሱም ተወላጅ አቶ ጌታቸው ረዳን አመሰግናለሁ። ወዳጅ አቶ ጌታቸው ረዳ ዛሬ በአሜሪካ ውስጥ ከሚኖሩት በሺዎች ከሚቆጠሩ የትግራይ ተወላጆች ወያኔን ፊት ለፊት ቆሞ የሚቃወሙ ብቸኛው ሰው ነው። ስላዳመጣችሁኝ አመሰግናለሁ። የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር የተደላታር ጠላቷን ባንዲራው ስር አይቀር አንድ ቀን መድረሱ ወቅቱን ጠብቆ ማሪኪናታል ጠላቷ እግሯ ላይ ወድቆ ከንከን ከሚያድናት ጉልበቷ እምነቷ ነው። ሁሌም የሚያድናት እፍ ይሏታል እንጂ አያጠፏትም። ስንት ዓለም ያው ነች ኢትዮጵያ ትሞትም። ስንት ዓለም ያው ነች ኢትዮጵያ ትሞትም። የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር ይጥልላታል ጠላቷን ባንዲራው ስር አይቀር አንድ ቀን መድረሱ ወቅቱን ጠብቆ ማሪኪናታል ጠላቷ እግሯ ላይ ወድቆ ተገፎ ድንበር አስቆርሶ አያልፍም ለትውልድ ባርነት አውርሶ ልጁም ለአንድነቱ እንደ አባት አያቱ ባንዲራው አናቆ ታልፋለች ሕይወቱ ባንዲራው አናቆ ታልፋለች ሕይወቱ
Make Ethiopia, don't fight to that, get us from that.